ሰላም ወደ ተመልካቾቼ እንዴት ናችሁ? ወይ ዛሬ ይዤላችሁ የቀረብኩት በጣም አሪፍ ቆንጆ ገንፎ በኦትስ ወይም oatmeal በድንች የተሰራ ገንፎ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉና የደወሉን ምልክት ስትጫኑ ለወደፊት የምለቀውን ቪዲዮ ይደርሳችኋል ማለት ነው። ከወደዳችሁት ደግሞ ላይክ እና ሼር አድርጉ። አሁን ወደ አሰራሩ እንሄዳለን። እንግዲህ በመጀመሪያ የማደርገው 2 ኩባያ ኦትስ አለኝ። እሱን ኦቨን ላይ አምሰዋለሁ። ከፈለጋችሁም በመጥበሻ ማመስ ትችላላችሁ። እኔ ያመስኩት ከ8 እስከ 10 ደቂቃ ያህል ነው፣ 350 ዲግሪ ፋራናይት ላይ። ከዛም በኋላ እናቀዘቅዘዋለን። ካቀዘቀዝኩ በኋላ እንፈጨዋለን ማለት ነው። የታመሰ ነገር በጣም ደስ ስለሚለኝ ነው። ከፈለጋችሁ ዱቄቱን ማመስ ትችላላችሁ። እኔ ግን ለመፍጨት የሚመቸኝ እንደዚህ ራሱኑ መጀመሪያውኑ አምሼ ስፈጨው ነው የሚመቸኝ ማለት ነው። ሁሌ ኦትስ መጠቀማቸውን ነገሮች እንደዚህ እያረኩ ነው የሚያስፈልጉኝ ነገሮች እንትን ምለው ማለት ነው መጠቀመው። እንግዲህ ኦትሴን ፈጭቼ ጨርሻለሁ። በመቀጠል ደግሞ ድንች ልጣለሁ። ከዛም ድንቻችንን እንከታተፋለን። የከታተፍነውን ድንች በደንብ አድርገን እናጥበውና እንጥደዋለን። ይሄው እንግዲህ በደንብ ብሎ በስሏል ማለት ነው። ከፈለጋችሁ ትንሽ ጨው መጨመር ትችላላችሁ እዚህ ጋር። ከዛም እናንጠፈፈዋለን። ከዚህ በኋላ ቀዝቀዝ ሲልልኝ ካለልኝ በኋላ እዚህ ጋር በገበታ ነገር አድርግና እንትንለዋለሁ ማለት ነው። ፈጨዋለሁ። ከፈለጋችሁ በጁስ መፍጫ መፍጨት ትችላላችሁ። እኔ ግን በእንደዚህ ያለ ነገር ስማሽ አረገዋለሁ። በደንብ መላም አለበት፣ በደንብ ድፍጥጥ ብሎ። ከዛ እንደዚህ በስፓቹላ ነገር ገልበጥ ስታረጉት ራሱ በስፓቹላ ድፍጥጥ ስታረጉት ያስታውቃል በደንብ እንደላመ። እንደዛ አድርጋችሁ እንትን ማለት አለበት የግድ ለምን እንትኑ ላይ እንዳይፈጥ ማለት ነው በኋላ። ከዛ ቀጥዬ የተፈጨውን ዱቄት እንበጣበጣለን ማለት ነው። 3 ኩባያ ውሃ፣ ቀዝቃዛ ውሃ አደርጋለሁ። ከዛም የፈጨነው 2 ኩባያ ኦትስ ነው እንጨምራለን። እኔ መበጣበጣው ልክ እንደ በሶ ነው መበጣበጣው እዚህ ውስጥ አድርጌ ማለት ነው። በእጃችንን በሶ ስንበጣበጥ እንደዛ እንዳድርገን መበጥበጥ ማለት ነው። ምንም አያጓጉልም። እንደምታውቁት በሶ ስንበጣበጥ እንደማያጓጉለው ሁሉ እንዲሁ ስንመታው አያጓጉልም። ይሄ ቀጠን ያለ ነው። በኋላም ስንመታው ይመቻል ማለት ነው። በቀጭኑ እየበሰለ ይሄዳል ማለት ነው። ከፈለጋችሁ 2 ኩባያ ውሃ ማድረግ ትችላላችሁ። ከዛ መጥበሻዬ ላይ አደርጋለሁ ማለት ነው። ጋዙን ለኩሼዋለሁ። እንዳያችሁት ቀጠን ያለ ነው። ውሃውን መጠጥ እስከሚያረገው እተወዋለሁ፣ አላማስለው። ከፈለጋችሁ እናንተ በድስት ማድረግ ትችላላችሁ ማለት ነው። እንግዲህ እንትኑ ውሃው ትንሽ መጠጥ አድርጎልኛል። ከዚህ መበለጠ መቆየት ትችላላችሁ፣ ለኔ ችግር የለውም። እዚሁ ላይ ከዳር ከዳር ያልመጠጠውን እየቆየው እዛው ላይ እስከሚመጥድ እያቆየው አማስለዋለሁ ወይም ማሸዋለሁ ማለት ነው። ከፈለጋችሁ ልክ እንደነገርኳችሁ ደግሞ በድስት ከተመቻችሁ በድስት ማድረግ ትችላላችሁ። እዚህ ጋር የመረጥኩበት ምክንያት በደንብ ይመቻል። መጥበሻዬ ሰፊ ስለሆነ ትልቅ ስለሆነ ይመቸኛልና በዛ ላይ ደግሞ አይዝም፣ በጭራሽ አይዝም። ልክ እንደ ድስት አይዝም እና በጣም አሪፍ ነው።
በደንብ አድርገን እናሸዋለን። በቃ ይሄ ቀጭኑ ወጥቶ ትንሽ ላላ እስከሚልልን ድረስ ከመጥበሻው እስከሚነሳልን ድረስ እናሸዋለን በደንብ። ትንሽ ዘይት ጨምርበታለሁ። ኦሊቭ ዘይት ነው የጨመርኩትኝ ለምን እንዳይዝባችሁ። ከፈለጋችሁ አለመጨመርም ትችላላችሁ። ግን እንደምታዩት እስካሁን እየያዘ አይደለም። ዘይቱን ሳልጨምር ራሱ እየያዘ አይደለም። የተቀባባው ራሱ ይወጣል ማለት ነው። ጨው ነው የጨመርኩት። አሁን ራሱ እየለቀቀ ነው። እንግዲህ የዳሩ እንደዚህ ሆኖ ራሱ ብድግ እያለ ነው። ማንሳት ነው እንዳይቀላቀል ማለት ነው። ከዛ አሁንም እጃችን በደንብ አድርገን እናሸዋለን። ተጠቀለለ። አሪፍ ሆነ፣ ቆንጆ ሆነ። አያችሁት አይደለ? ከዛ ቀጥለን ድንቻችንን እንደምንጨምረው ተመልካቾቼ፣ ድንች በደንብ አድርገን እዚህ ጋር ድንችን ማሸት አለብን። ልክ መልኩም እንትኑ ማሳየት ፍጥጥ ማለት የለበትም ማለት ነው። መልኩ ራሱ ገንፎውን የያዘው የኦትሱ መልክ መቀየር የለበትም ማለት ነው። እና ድንቹ የተለያየ ቫይታሚን አለው። በጣም ቆንጆ ነው፣ ጠቃሚ ነው፣ ጤነኛ የሆነ ነገር ነው። እና ሞክሩት፣ በጣም ቆንጆ ነው እላችኋለሁ። እንዴት ጣፍጦን እንደበላን እንግዲህ በደንብ እያሸሁት ነው። እጄን ድክም እስከሚለኝ በደንብ ማሽን ነው። ገንፎ ካልታሸ ደግሞ አይጣፍጥም። ያው ስራው እየቀነሰልን እንዳይጓጉል ስለሆነ ነው የተበጠበጠው። ውሃ እየጨመራችሁ እያንተከተካችሁ ማብሰል ነው ከዚህ በኋላ ማለት ነው። በድንቹ ከጨመራችሁ በኋላ ተመልካቾች ለነገራችሁ የምፈልገው ነገር እዚህ ጋር ለእናንተ እንዲቀልላችሁ ብዬ ነው ድንቹን እዚህ ጋር ከትፌ ቀቅዬ ምናምን ያሳየዋችሁ እንጂ እኔ የድንች ዱቄት ሰርቻለሁ። የድንች ዱቄት ደግሞ እንዴት እንደሚሰራ ደግሞ አሳያ ቪዲዮ ለቃለሁ ማለት ነው። እና ከፈለጋችሁ ደግሞ አማዞን ወይም ኦንላይን ላይ የድንች ዱቄት ገዝታችሁ በድንች ዱቄትም ማድረግ ትችላላችሁ ማለት ነው። እስካሁን እኔ በድንች የሰራ ሰው አላየሁም። የድንች ዱቄት ተብሎም እኔ ራሱ አዲስ ነው የሆነብኝ። በቅርብ ጊዜ ነው እንደዚህ ድንች መጠቀም የጀመርኩት ማለት ነው። ድንች ዱቄት መሆኗን ራሱ አላቅም ነበረ። ከዛ በኋላ እንደዚህ ሆኖ ገንፏችን በደንብ በስሏል። እንዳያችሁት መጥበሻው ምንም የተወለወለ ነው የሚመስለው። ራሱ እየለቀቀን ሄደው። ከዛ ዘይት ላይ አረግና ስፐር ያደርግበትና ሳህኔን ጎድጓዳ ሳህኔን ላይ እናደርጋለን። ለሁለት ነው ማረገው እኔ። አንደኛው ለሚጾም ሰው እኔ ይሄ ቪዲዮ ማለት ነው መቼም የሚለቀቅ መቼም ጾም ከገባ አይደለም የተሰራው። አሁን ግን እዚህ ጋር ኤዲት ሳረገው ጾም ገብቷል ማለት ነው። ስለዚህ እኔ በሁለት አይነት ነገር ነው ማሳያችሁ። አንደኛው በቅቤ፣ አንደኛው በተልባ። ከዛ እንደዚህ ያረግን እንትንለዋለን። ድሮ እናቶቻችን እንደዚህ ነው የሚያረጉት። ገልበጥ ነው የሚያረጉት። እንደዚህ ያረጉ ያንከባለሉ። በጣም አሪፍ ነው። ከዛ ምን አደርጋለሁ? ተልባ እና ጨው ጨምራለሁ ከተልባው ላይ። ከዛ ደግሞ ኮረሪማ አለኝ አቀላቅለዋለሁ። ከዛ ቀጥዬ ደግሞ ኦሊቭ ዘይት ወይም የወይራ ዘይት፣ በወይራ ዘይት ነው ማቃጥ ነው። ያንን እንደዚህ ካቀጠን በኋላ ቀጥዬ ደግሞ ቅቤው ማለት ነው ቅቤውን አቀልጠዋለሁ። እንግዲህ ቅቤው ቀልጦልኛ ምን እንደማደርግ እዚህ ጋር በርበሬ ነው የምጨምረው። ከዛ ትንሽ የጨው እናደርግና ይሄኛው ደግሞ በዛ ላይ ሌላ በኩል እጠቀማለሁ። ከዛ እንደዚህ ያለ ነገር ብርጭቆ ነገር ውስጥ ዘይት አርገው ክፈን ስናደርገው ቀለል አድርጎ ጎድጓዳ ነገር ያደርግልናል። አሪፍ ዘዴ ነው። ይሄንንም ተጠቀሙበት። ከፈለጋችሁ በስኒ ደግሞ ከዛ አንደኛው ላይ የበርበሬ እና የቅቤውን ውህድ አደርጋለሁ።
እዚህኛው ላይ ደግሞ የተልባውን ቅልቅል አደርጋለሁ ማለት ነው። ከዛ በሾርባ ማንኪያ እንደዚህ ያረግን እየነከረን እናወጣ። በጣም አሪፍ ነው። ቆንጆ ተወደታላችሁ ብዬ አስባለሁ ተመልካቾች። እንግዲህ ይሄን ይመስላል። ቪዲዮ እንዳላሰለቻችሁ ተስፋ አደርጋለሁ። እንደወደዳችሁት ላይክ ሼር አድርጉ። ላይክ ሼር በማድረግ አበረታቱኝ። እጅግ አርጌ ስለተመለከታችሁኝ አመሰግናለሁ።